حسب في مهدرنا. من دونه قدم عون سينسى ينبره نجر على هجة منجست يتعسل በጣም ለህገ መንግስት እዚህ መድረክ ላይ ብቻ አይደለም ብዙ ቦታ ላይ ለህገ መንግስት የተለየ እንከብካቤና ተነካካይ ሊደረግለት ይገባል የሚል ሐሳብ ይነሳል። የጎንዮሽ ደግሞ ለምሳሌ እንደዚህ የሚሉ ሰዎች ለህገ መንግስት ትርጉም ወይ የሆነ ነገር ሲባል አራት አማራጮች ህገ መንግስት ውስጥ ያሉ ናቸው ያስከዳል ያስከደም የሚለው ያው ለንግግር ቢያመችም ማለት ነው እነሱ ነገሮች ውድቅ ያደርጋሉ ብዙ ጊዜ ማለት ነው። ግን ለምሳሌ የሽግግር መንግስት ደግሞ ይቋቋም ይላሉ። አንድ ልክ እዚህ መድረክ ላይ ደግሞ የተነሳው የአድራ መንግስት ወይንም የባለ አድራ መንግስት ይቋቋም የሚል ይነሳል ሁለት ማለት ነው። እንግዲህ ተሰባጥረንም ሀገርን እናስተዳድርም ሊሆን ይችላል ባለሙያዎች ብቻ ደግሞ ተሰብስበው ሀገሪቱን ያስኪድ እነዚህ ነገሮች ህገ መንግስታዊ ክፍተት አላቸው እንዲሆን ህገ መንግስቱ ይፈቅዳል ወይ የሚለው አንድ መሰረታዊ ጥያቄ ነው። ሌላ እቺ አሁን እቺኛው ያለንበት ታይም ወደ ስልጣን የምንሮጥበት ጊዜ ነው ወይ እንደ ሀገር ምንድነው እግረ መንገድ እንደው አንስታቹ ያው ጊዜ ስለሌለ ነው አንስታቹ እንድትመለሱ በዚህ ላይ መፈልገው ፖስት ኮሮና ምንድነው የሚሆነው? ለምሳሌ አሁን ባደጉ ሀገራቶች እና ኦባማ ወደ ስልጣን ሲመጡ ያየናቸው የሆነ የችግር ዘመን ላይ ጎርፍ አሜሪካን ሲያጥለቀልቅ ማዳበሪያ እየደረደሩ ጎርፍ ሲመክቱ የነበሩ ሰዎች ቪዲዮአቸውን አስቀርጸው ነው መጨረሻ ላይ ያየናቸው ሰዎች ማለት ነው። እርዳታዎች ላይ የሰው ቤት ያንቋቁ ድጋፍ ማድረግ ላይ በዚህ ሂደት ነው ልክ እንደ አይነት ናቹራል ዲዛስተር ምን ሲፈጠር የፖለቲካ ፓርቲ አመራሮችም ይሁን አደረጃጀታቸውን ተጠቅመው ህዝቦቻቸውን ሲያገለግሉ ህዝቦች ትላንትና ከጎን የቆመ ይሄ ፓርቲ ነው ይላሉ። እኛ ሀገር ላይ ደግሞ በተቃራኒው እያየን ያለነው ነገር አለ። ምንድነው እቺኛውን አጋጣሚ በመጠቀም መንግስት የገባበትን አጣብቂኝ ሁኔታ በመጠቀም ወደ ስልጣን በየትኙ ዱቄቱን አምጩ በሚለው አይነት ሐሳብ ለመግባት የመሞከር አይነት ዝንባሌ ሊመስል በየሚዲያዎች ላይ እንሰማለን። ይሄ ምን ያህል ያስኬዳል ተገቢስ ነው ወይ የሚለውን ነገር እናንሳ። እንደመጨረሻ ግን እናንተ ፖለቲካ ፓርቲዎች ናችሁ የተለያየ ፖለቲካ ፓርቲ ናችሁ በመንግስት ተበልጠናል ብላችሁ አታስቡም ወይ በግለሰብ ደረጃ? እኔ ለምንድን ነው ይሄን ጥያቄ ማነሳው? አሁን ለምሳሌ አዲስ አበባ ከተማ አስተዳደር ምክትል ከንቲባ ጓንት አርጎ እንደ ቀንሰራተኛ ነው እየሰራ የሚውለው ይሄ ክሬዲት አለው። ነገ አዲስ አበባ ምርጫ ላይ የሆነ ነገር ይዞ ይመጣል ይሆናል አይሆንም ሌላ የምናየው ነገር ሆኖ ስራቸውን እየሰሩ ነው። ጠቅላይ ሚኒስትሩ በዚያ አቅጣጫ ስራቸውን እየሰሩ ነው። ኮሮናን ግን ወደ ስልጣን መሻገሪያ ለማድረግ እናንተ ስትሞክሩ ይሄ ከሂዩማኒቲ አንጻር እንዴት ታዩታላችሁ የሚለውን ብዙ ጥያቄዎች ናቸው። በጣም ብዙ ጥያቄ ሳስረው ነው እንዴ? በተለይ የመጨረሻው ጥያቄ ከሱ ልጀምር። ኢዜማ ነው ኪየ ነው ዘመጣው። ስለዚህ በኢዜማ ስም ሙሉ በሙሉ ልቤ መናገር የምችለው ነገር በፍጹም በማንኛውም ሁኔታ ይሄንን ወረርሽኝ ተጠቅመን ወደ ስልጣን ለመሄድ ምንም ነገር አናደርግም አላደረግንም ስካውንም ወደፊትም አናደርግም። ኢዜማ ከተመሰረተ ጀምሮ በነገራችን ላይ ቀዳሚ አንደኛ አመታችን እናከብራለን። ከተመሰረተን ጀምሮ ስንለው የነበረው ነገር የፖለቲካ ስልጣን የመጀመሪያ ግባችን አይደለም። የመጀመሪያ ግባችን እዚህ ሀገር ውስጥ የተረጋጋ ዲሞክራሲያዊ ስርዓት እንዲመሰረት ማገዝ ነው ብለን አስቀምጠናል። እዛ ሂደቱ ስንሳተፍ ቆይተናል። አሁን ደግሞ አስቸጋሪ ወረርሽኝ አገራችን ላይ መጥቷል። በዚህ ውስጥ ወረርሽኙ በቫይረሱ የተያዘ ሰው ኢትዮጵያ ውስጥ እንደተገኘ ከታወቀ ጀምሮ በመንግስት መወሰድ ያለባቸው እርምጃዎች ምንድናቸው? ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ችግሮችን ለመቋቋም መንግስት ምን ማድረግ አለበት የሚል ሰፊ ትንታኔ ለመንግስትም ለማህበረሰቡ ማህበረሰቡ ምን ማድረግ አለበት የጤና ተቋማት ምን መሆን አለባቸው የሚለውን በዝርዝር ነግረናል። ከዛ ቀጥሎ አባሎቻችንና ደጋፊዎቻችንን በየአካባቢያችሁ በዚህ ወረርሽኝ ምክንያት ለተለያዩ ችግሮች ተጋላጭ የሆኑ የህብረተሰብ ክፍሎችን አግዙ። ይህንን ስታግዙ ግን ለህዝብ ግንኙነት ስራ እንዳታውሉት፣ ፎቶ እየተነሳችሁ ለመታያ እንዳታደርጉት። ይህንን የምታደርጉት መጨረሻ ላይ የሚመርጧችሁ ሰዎች የሚያምኗችሁ ይህንን ስታደርጉ ነው። ይህንን ግን ይዛችሁ ኢዜማን ለማስተዋወቅ ወይንም ደግሞ ኢዜማ ጥሩ ይሰራል ለማለት እንደ ስም ማደሻ እንዳትጠቀሙበት ብለን አስጠንቅቀን ነው። ይሄ የብሔራዊ ስራ አስፈጻሚ ውሳኔ ስለሆነ ነው።
ስለዚህ ጓንት አስረን በየቤቱ ይሄድን ስናንኳኳና ዘይትና ስኳር ስናድል ፎቶ አንስተን አለጠፍንም እና በየሚዲያው አልወጣንም ማለት ስራ አልሰራንም ማለት አይደለም ያንን ነውር ነው ብለን ስለምናስብና ስለማንቀበለው ጭምር ነው ያንን ማናደርከው ይሄ በግልጽ ሊታወቅ ይገባል ሌላው ከዚህ ቀደም የተነሳ ነገር አለ እንግዲህ ህገ መንግስቱን መንካት በፍጹም አይቻልም የዜጎችና የብሔረሰቦችና የመንግስት ውል ነው የሚል ነገር አለ እንግዲህ ህገ መንግስቱን ማክበር እየመረጡ መሆን አይችልም ህገ መንግስቱ ራሱ ይሄ ህገ መንግስት መሻሻል ካለበት እንዴት ይሻሻል የሚል ስነ ስርዓት አስቀምጧል በነገራችን ላይ ከዚህ በፊት ሁለት ጊዜ ህገ መንግስት ተሻሽሏል የፌዴራል ህገ መንግስት ህዝብ ሳያቀው ውይይት ሳይደረግበት ከዚህ በፊት ሁለት ጊዜ ተሻሽሏል ስነ ስርዓቱ ከሚፈቅደው ውጪ በሆነ መንገድ ማለት ነው አንቀጽ 98 ላይ የታክስና ግብር አሰባሰብን በተመለከተ ያለው አንቀጽ ተሻሽሏል አንቀጽ 103 ላይ የህዝብ ቆጠራ በየስንት ጊዜው ይካሄድ የሚለውን አሻሽለዋል ከዚህ በፊት አሁንኛ ህገ መንግስቱ ይሻሻል ስንል እንደዚህ በድብቅ ማንንም ሳይሰማ ወይንም የሆነ አካልን ፍላጎት ለማሟላት ሳይሆን በግልጽ ምን እንደሚሻሻል በግልጽ ታውቆ ህዝብ እንዲያቀው ተደርጎ በተለያዩ አማራጮች ህዝብ ተወያይተውበት መሆን አለበት ነው ይላልን ያለን ህገ መንግስቱን ተከትለን ህጉን እናሻሽል ነው ህገ መንግስቱን ተከትለን ህግን ስንልኛ ይሄን ህገ መንግስት ስለምንወደው አይደለም እኛ ይሄን ህገ መንግስት መሻሻል ያለባቸው ብዙ ጉዳዮች እንዳሉ እናምናለን ኢትዮጵያ አሁን ለገባችበት አስቸጋሪ ሁኔታ ይዳረጋት አንደኛው መንሴ ይሄ ህገ መንግስት እንደሆነ እናምናለን ህገ መንግስቱን ግን ሁሉን አቀፍ በሆነ ሁኔታ ለማሻሻል የአንድ ፓርቲ ሰነድ አይደለም የአንድ መንግስት ጉዳይ አይደለም የኢዜማ ጉዳይ አይደለም የኦፌኮ ጉዳይ አይደለም የትዴፓ ጉዳይ አይደለም ሁላችንም በጋራ መወያየት አለብን በጣም ደግሞ አስፈላጊው ነገር ህዝብ የወከላቸው ሰዎች በነጻና ዲሞክራሲያዊ መንገድ የተመረጡ ሰዎች ናቸው ይሄንን ፕሮሰስ መምራት ያለባቸው እንዲሁ ዝም ብሎ ማንንም ተነስቶ ወይም ደግሞ አሁን ልክ እንዳሉት የፓርላማ አባላት በባልሆነ ምርጫ ተመርጠው ስልጣን ያዙ ሰዎች ህገ መንግስቱን ማሻሻል አለባቸው ብለን አናምንም ስለዚህ ህገ መንግስቱ ይሻሻል ስንል አንቀጹን ተጥቆ ህገ መንግስቱ ላይ በቀረበ አንቀጽ መሰረት ነው ብለን እናስባለን ሌላ አንድ ማስተዋወስ ያለብኝ ነገር የሥራ ዘመኑ የሚያበቃው የፌደራል መንግስቱ ብቻ አይደለም የክልል መንግስታት የሥራ ዘመኑም አብሮ ያበቃል ስለዚህ ህገ መንግስቱ ሲሻሻል ይሄንንም ተች ማድረግ አለበት የክልል ምክር ቤቶች እንዴት አድርገው ነው ህገ መንግስታቸውን ማሻሻል ያለባቸው የሚለውን ማንሳት አለብን ከዚህ ጋር ተያይዞ በደንብ አስረግጬ መናገር ያለብኝ በኢዜማ እምነት ካሁን በኋላ የፖለቲካ ስልጣን መያዝ የሚቻለው በነጻና ዲሞክራሲያዊ ምርጫ ብቻ መሆን አለበት ከዛ ውጪ በፍጹም ማንንም ወደ ስልጣን መሄድ አለበት ብለን አናምንም ስለዚህ ካሁን በኋላ የስልጣን ለውጥ ወደ አሁን ያለው መንግስት ወደ ሌላ መንግስት ማስረከብ ያለበት ነጻና ዲሞክራሲያዊ ምርጫ አካሂዶ በዛ ምርጫ መሰረት የሚያሸንፈው አካል ነው መንግስትን መረከብ ያለበት ብለን እናምናለን አሁን ያለው መንግስት የተወሰነ እምነት አለን ወደዛ ለመሄድ ፍላጎት እንዳለው ትልቅ ኃላፊነት አለባቸው ይሄንን ተረድተው ይሄንን ኃላፊነት በሚገባ ይወጣሉ ብለን እናምናለን ይሄንን ነው ለማለት እንፈልጋለን ከዚህ የተነሳው ህዝብና ፓርቲ ይለያያል ህዝብ ሌላ ነው ፓርቲ ሌላ ነው ቀለብተኛ ፓርቲ ካልሆነ በቀር ያለ ህዝብ ፓርቲ የለም ያለ ህዝብ ፓርቲ የለም ህዝብ ይከተለኛል ለመንግስትነት ያበቃኛል ብሎ ነው የሚመጣው እንጂ ወይም ቅዱስ አይደለም ቸርች ሊሄድ አይደለም ፓርቲ የሚሄደው ወይም ደግሞ በጓራጎት አይደለም ህዝብን ሊያደራጅና ቀለብ ሊሰፍር አይደለም ስለዚህ ህዝቡን አደራጅተው በቁመቱ የፖለቲካ ፓወር ለማግኘት ነው ከዛ ውጪ ቀለብተኛ ነው ምን ነው እንደው ምናልባት እሳቸው ሊል ይፈልጋል ይችላል አላልኩም እሳቸው ነው ሐሳቡ ላይ ነው እርሱም እንዲጠቀሙበት ብዬ ነው ሰዓቱን የኦሮሞ ፌደራላይ ኮንግረስ ሲባል ኦሮሞና የኦሮሞ ፌደራላይ ኮንግረስ አንድ አይደለም ነው ኦሮሞ ፌደራላይ ኮንግረስ አንድ የሚሆነውበት ኦሮሞና የኦሮሞ ፌደራላይ ኮንግረስ ድጋፉ የኦሮሞ ህዝብ ከሱ ጋራ ከሆነ አንድ አስተሳሰብ እዛ ያደርሰኛል ስለምል ነው ምን ለየው ፓርቲ ፖለቲካ ፓርቲ ህዝብ ካለለ ፖለቲካ ፓርቲ ማን ሊገዛ ነው ፖለቲካ ማለት እኮ ስልጣን ነው ሌላ ትርጉም የለውም አንድ ስትራቴጂ ይዤ አይዲዮሎጂ ይዤ እቅድ ይዤ ይሄን ግብ አደርስልሃለሁ ብዬ ነው የምነሳው በዚህ ላይ ይሄ ነው እዛ የሚያደርስልኝ የምለው ህዝብ ስለዚህ ሐሳብ አንድነት ነው
ፓርቲና ህዝብ ማለት ነው። ስለዚህ ፓርቲና ህዝብ እንዴት ነው የምንለየው? አሰራሩን የፓርቲ አሰራር ሌላ ሊሆን ይችላል፣ የመንግስት አሰራር ሌላ ሊሆን ይችላል። በአሰራር ደረጃ ካልን ይህም በዚህ ሊቀጨውና እንደዛ ካልሆንን ህዝቡም ይጠላናል። መጨረሻ ላይ ፓርቲ ብልዬ እየቀፈቀፍን ከሄድን ህዝቡ ይጠላናል። የህዝብ ድጋፍ ማግኘት መቻል አለብን። የህዝብ ድጋፍ አገኘ ማለት ደግሞ የህዝብ አካል ሆንክ ማለት ነው። በዚህ መልኩ ብንረዳ የሽግግር መንግስት አደጋ አለው ያልኩ ሌላ ምንም ምክንያት የለውም። የሽግግር መንግስት የመጀመሪያውን ህገ መንግስት አስቀምጥና ሌላ ቻርተር አንጣ ነው የምለው። ሌላ ቻርተር ህገ መንግስቱ ላይ ራሱ ያልተስማማን አካላቶች ብዙ ስላለ፣ አሁን ደግሞ የፖለቲካ ጦዞች ብዙ ስላለ አንድ ቃላት ላይ እንኳን ላንስማማ እንሄዳለን። በዚህን ጊዜ ምን ይሆናል? አገሪቷ ወዳልተፈለገች መፈረካከስ ነው የምትሄድ። በዚህን ሰዓት የመገንጠል ጥያቄ የሚያመጡ ጦፎ ይገኛል። ህገ መንግስቱን ህገ መንግስቱን ካወጣው መከላከያ ምን ይሆናል? እንዴት ነው ሀገር የሚጠበቀው? የሀገሪቷ ደህንነት እንዴት ነው የሚጠበቀው? የህዝብ ደህንነት እንዴት ነው የሚጠበቀው? መሰረታዊ መብቶች ዲሞክራሲና ሰብአዊ መብቶች ይናዳሉ ገና እስከምትስማማ ድረስ። ስለዚህ የሽግግር መንግስት የምንለው በዚህን ሰዓት ባልተረጋጋና ሶስተኛ ወገንም ጣልቃ የሚገባበት የእውቀት ውስንነትም አለ ኢትዮጵያ ውስጥ። ቅርታ አድርጉልኝ፣ በዚህ የሚሸዋኮት እኔ በዚህ በለጥኩ፣ በዚህ አነስኩ፣ እንዲሆንኩ፣ በዚህ ወጣ የምለው ገና የሚስማሙና የሚታረቁ ጉዳዮች ብዙ አሉ። በዚህ ባልሆነበት ሰዓት ላይ ህገ መንግስትን ንደ ሌላ ሰነድ አዘጋጃለሁ ካለ አደጋ ነው ያለው። ለማን ነው ክፍተት የምሰጠው? ለተለያዩ ስፔሻሊ አማራ ውስጥ እንሰ ስንት ብሔር ብሔረሰቦች አሉ? የመገንጠል ጥያቄ ሊጠይቁ ይችላሉ። አላደርግም ማለት አችልም። ህወሓት አሁን ያለበትን ትግራይን ይዞ ምን ሊሆን ይችላል ማሰብ መቻል አለብን። ሌሎች አካባቢም ካለን ምን ሊሆን ይችላል? የሀገሪቱ አደጋ ምን ሊመጣ ይችላል የምለውን ነው እኮ። ለዛ ነው እኛ አንተቸብል ማለታችን አይደለም፣ ህገ መንግስት አይነከ ማለታችን አይደለም። ጊዜው ይህን ይፈቅድልናል ነው። ሌላ ለማሻሻል ቅድም ያልነው ነው። ለማሻሻል የፓርላማው ፐርሰናል ቢዝነስ አይደለም፣ የግሉ ስራ አይደለም። ለዛ ነው የፌዴሬሽን ጉዳይ ነው የሚመለከተው፣ ክልሎች ጉዳይ ነው የሚመለከተው። ስለዚህ ይሄን በምንነካበት ጊዜ ሁሉም ይናድብናል፣ ፖለቲካው ቮለታይል ነው፣ አልተጨበጠም የምለውን ነው። ሌላ የመንግስት በገባበት አጣብቀኝ ውስጥ ሆኖ ስልጣን መጠየቅ አይደለም። እኛ እኮ ስልጣን ክሌም ያደረግ ነው ሰኔ 30 ስልጣን ስጠን አላልነውም። የኢትዮጵያ ህዝብ መመልከት ያለበት ሰኔ 30 ሁላችንም ፓርቲዎች ነን። የመንግስት ፓርቲ የሚባል የለም። ምን ይሆናል አስቡ እናንተ ሁላችሁ ያቀረባችሁን ጥያቄ። ሰኔ 30 በኋላ የመንግስት ፓርቲ አለ ካላችሁን ኦኬ፣ እዚህ እንከራከር። ሰኔ 30 ላይ ስራ ዘመናቸው ካለቀ ሁላችንም ፓርቲ ነው የምንሆነው። ማን ማንን አምኖ ነው ምን የሚሆነው? እንደውም ብጥብጥ ውስጥ እንገባለን። እኛ መድኃኒት ነው እኮ እየጠቀስን ያለ ነው እንጂ ስልጣን አይደለም። ስለዚህ ከሰኔ 30 በኋላ ስልጣን አለው እከለ ብለን አደራ ሰጠነው ካለ ነው አደጋ ነው ያለው። ለዛ ነው ህዝቡ ይህን ይላል ወይ ህዝብ ውስጥ ገብተን ካየነው ይሄ ነው ህዝብ ማጣታችን ያስከተለው። በአየር ላይ ሆነን ስናስበው የህዝብን ፍላጎት በስርዓቱ አልተረዳንም ማለት ነው። እኛ ደግሞ ህዝብ ውስጥ ስለምንለው አደጋው ምን ይሆናል የምለውን ነው። ይህም የመንግስት ፓርቲ አሁን መንግስት ሆኖ ፓርቲ የሚገዛውን እገዛ ነው፣ ሌላ አደጋ ውስጥ እንዳይወድቅ፣ ሌላ ችግር ውስጥ እንዳይወድቅ። ይሄ ነው። ሌላው አልተበለጣችሁም ወይ ነው ያልኩ። መንግስት ለምን ሆንኩ? ትልቁ ነገር እኮ ነው የዜጎችን ህይወት የማዳን አደጋ በሚመጣበት ጊዜ አስቀድሞ ራሱ እኔ በዚህን ጊዜ መካሰስ ጥሩ አይደለም። ይህም ያደጉ ሀገሮችም አሜሪካ ዓለምን ይገዛለው ያለችውን አሜሪካ ያሳፈራት በሽታ ነው። እኔ እንትኑ ብቻ ሳይሆን ኮሮና ህዳር 30 ነው የታየው።
ምን ሲሰራ ነበር ኢትዮጵያ? እንደ መንግስት ምን ሲሰራ ነው የነበረው? ስድስ ግፋበል ሩብ አመት ቁጭ ብሎ ተኝቷል ማለት ነው። ይሄ ራሱ ተጠያቂነትን ያስከትላል። እንኳን ማለት ይሄ ስራችን ነው። ምንድነው ይገ መንግስቱም ነው አስቀድሞ ዲዛስተር የሚመጣው አደጋ የሚመጣው በአገሪቷ ላይ የሚመጣው ማየት መፈተሽ አስቀድሞ መተንበይ እንዳይመጣ መከልከል መደራጀት። አሁን ቅርብ እኮ ነው የመተንፈሻ መሳራ አሁን እርዳታ ነው ጠየቁት። ቅድም በፊት ለምን አልተጠየቀም? 450 የመተንፈሻ መሳራ ብቻ ነው ያለ ነው ነው በዛ አደጋ። ይሄን ዝላልነት ነው የምንለው። ግን ውስንነታችን ይሆናል ወይ ብለን ስለምናስበው ነው እንደዚህ አይነት ፖለቲካዊ ባናደርገው ብለን ስለምንቀመጠ ነው እንጂ አቶ ታከለ ዶክተር አብይ እከለ ሽመልስ ምናም ስራቸው ነው ግዴታቸው ነው። የነሱን ትቶ በዚህ አደጋ ለኛም ግዴታ ሆኗል። እኛም ኮዝበትን እየቀሰቀስን ነው ባለን ከኪሳችን አውጥተን እየረዳን ነው። ይሄ ለያደልን ነው ሰንታይዘሮችን እያደልን ነው። እኛም አይታችሁ ሐረር አርሲ ወለጋ እዚህ ከተማ ዙሪያ በአይሱዙ በየቀኑ እየጫንን ነው እኛ ዝም አላልንም ማለት ነው። ስለዚህ ተበለጥን አልተበለጥን አይደለም። ይሄኛ ደግሞ መንግስት ሁለት ዓመት ምን ይሰራል? ሁለት ዓመት ራሱ ኖርማል ባይ ዲፋክቶ የሽግግር መንግስት ነው የተሰጠው። የሽግግር ጊዜ ነው የተሰጠው። ሁሉም አምኖበት እንደዚህኛው መንግስት ሁሉም አምኖበት ጊዜ የሰጠው መንግስት በዓለም ላይ የለም። ችሎት ይሄን ለውጥ ያመጣው ህዝብ ነው መንግስት አሁን ስልጣን ላይ ያለው መንግስት አይደለም። ይሄን ስልጣን ያመጣው የኢትዮጵያ ህዝብ ደምና አጥንት ነው። ግን ይሻላል ለሁለት ዓመት እስከ ምርጫ ሻግረን ተብሎ ነው። ምን ይሰራ ነበር? ከዛ በላይ በጣም ጠንካራና ፈርጥም ያለ መንግስት መሆንም የሚችልበት ሰዓት ነው። ከዛ ደግሞ ቀረ ምርጫው 4 ወር ተጨመረ። ከዛ ደግሞ ኮሮና መጣ። በሰበብ ስልጣን እንይዛለን ብለን እኛ ሳይሆን ያሰበው ይህ መንግስት ነው እያሰበው ያለው። ኮኔክሽኑን የምናየው መጨረሻ ላይ ነፃና ዲሞክራሲዊና ግልጽ በሆነ ምርጫ ብቻ ስልጣን እንይዛለን የምንለው። አዎ በዛ ነው ስልጣን የምንይዘው። ከሰኔ 30 በኋላ ማን ነው የሚገዛን? ማን ነው የሚገዛን? ስለዚህ ሰኔ 30 ላይ መንግስት ነው የምንለው መንግስት የለም። ስለዚህ ይሄን አቅም ያጣው መንግስት ማገዝና ወደ ህገ መንግስት ማምጣት ስልጣን ፍለጋ ነው ወይስ አገርን ህዝብን እና ቡድኖችን ማዳን ነው? እና መንግስት ነው የምለውንም ማዳን ነው የሚሆነው የምለውን ነው። እኛ አሁንም የመጨረሻ አሁንም እንደ መንግስት የተቀመጠውን አደራ አመለው ማለት ከሰኔ 30 በኋላ የመንግስትነት ሚና ያከትማል። የኢትዮጵያ ህዝብ አደጋ ላይ ሳይደርስ ይሄን ቁጭ ብለ ከፖለቲካ ፓርቲዎች ጋራ ተደራድረ የሆነ እልባት ላይ ተደርሶ ህገ መንግስታዊ ጥበቃ አገር ጥበቃ አገር ከመፍረስ ጥበቃ አብረን እናድን። እሺ አመሰግናለሁ። አቶ ሙሉ ብርሃን የተነሳው ላይ ሐሳብ ይሰጥኛል። እንደው ከመስከረም 25 በኋላ እኩልናችሁ ከመንግስት ጋር ይሄኛውን አንድ ሐሳብ በዛው ግራ መንገድ ያ እናንተ እንድንወቅ። ሌላ ነገር ግን እንደመጨረሻ ማለት ፖለቲካ ፓርቲ አመራር ስትሆኑ ኃላፊነት የተሞላው እንቅስቃሴ ንግግር የታረመው ነገሮች እጅግ በጣም ያስፈልጋሉና ከዚህ አንፃር አንዳንድ ጥሪ የሚመስሉ የአመስ ጥሪ የሚመስሉ ለምሳሌ መከላከያ ሰራዊት አይታዘዘውም ብሎ መግለጽ ግን እንዴት ነው ይሄን የተመለከታችሁት የሚለውን እናንሳ። አመሰግናለሁኝ። ከጠየቅከኝ ጥያቄ ከመመለስ በፊት አቶ ደጀኔ ህዝብና ፓርቲ ያሉት ነገር ትንሽ እንትን ብል ቅልብተኛ ምን ያሉት ነገርም አለ። ቅልብተኛም ይሆን አይሁን ግን ፓርቲና ህዝብ ግን በምንም ተአምር አንድ ሊሆን አይችልም። ይሄ ግልጽ ህዝቡን መደናገር መቻል የለበትም። ፓርቲ ማለት ለስልጣን የሚወዳደር ወይም ደግሞ ህዝብ የስልጣን ባለቤት ይሁን ብሎ የሚታገል ድርጅት ነው። ህዝብ ሌላ ነው። ይሄን ካልኩ በኋላ አገራችን አሁን የገጠማት ችግር ከሌሎች ሀገሮች ለየት ያለ ነው። እንዲያውም በሚዲያ ያለሁኝ እና ሳይ የኮቪድ-19
አለም አቀፍ ወረርሽ ነው ቢሆንም ግን እኛ በጆሮ ላይ ምንድ በእንቅርት ላይ ጆሮ ደግፍ ነው ሆነብኝ ለየት ያለ ነው ኢትዮጵያ ውስጥ የደረሰን ችግር ምክንያት ምንድነው ይሄ ችግር ስል ኢትዮጵያ ውስጥ ሲወርድ ሲዋረድ ከወረሰቹ የፖለቲካ የድህነት አረንቋ ለመውጣት በመታደገው የመት ሽረት ትግል ነው ይሄን ተደራብ የመጣ ይሄ ብድም ሊሰመርልን ይገባል ከዚህ ተነስተ ነውኛ ቀደም ስናገር የነበረ እንደምን በየስልጣን ለመያዝ ሳይሆን ፓርቲዎች ማድረግ ያለባቸው ሀገርና ህዝብ እንዴት አድርገን እናስቀጥል የሚል ነገር በብታይ በጣም መሰረታዊ ነገር ነው በየስባለሁኝ ይሄን ካልኩ በኋላ ወደ መጀመሪያ ወደ ተናገርኩት ነገር ብመለስ ደስ ይለኛል የህገ መንግስቱ ቁማርተኞች ወደሚለው እንደገና ጨምሬ ባልፈው ምክንያቱም አሁን በተጨባጭ ኢትዮጵያ ውስጥ በምርጫ ምክንያት ሀገር ማፍረስ የሚፈልጉ ኃይሎች አሉ ነው በተጨባጭ ምርጫን ተገን በማድረግ ሀገርን ለማፍረስ ለየት ተቀን የሚሰሩ በተጨባጭ ሀገር ውስጥ ኢትዮጵያ ውስጥ አሉ ነው ለረጅም ጊዜ ከቅድም ጀምሮ ከመገንጠል አያይዞ እሳቸው ቅድም ሲሉት ፓርቲና ህዝብ አንድ ነው አሉ ከዛ በኋላ ይሄን ፓርቲ እስከ መገንጠል ድረስ የሚል ነገር ነው ያለው ይሄ አደገኛ ነው እሱም ነው አሁን ትግራይ ውስጥ የገጠመን እሱ ነው ህወሓትና የትግራይ ህዝብ አንድ ነው ብሎ ሲያዘምር ሰነበተ አሁን ይገባል 10 11 ሰው ገብቶ ህዝቡን ሳይወያይ ሳይመከክር የሚፈልገውን ነገር ያደርጋል ስለዚህ ህዝቡን የትግራይ የትግራይ ህዝብ ሳትሆን የግለሰቦች ሆናለች ቀርታለች በጣም አደገኛ የሆነው ማለት ነው ስለዚህ ምን ይያሉሽ ነው ያለ ስለዚህ እንደዚህ ሲፈልጉ አሁን ንገረጥራልን አሉ ለከገ መንግስቱ እንደ ቢፌ ነው የመረጥክ የሚበላ እንጂ ህገ መንግስቱ ሙሉ ነው የምትቀበለው መርጣት ተወስደው አንዱን መርጠል ትበላት ይችላል ስለዚህ ህገ መንግስቱ ሁሉ ነው መከበር መቻል አለበት ይሄ በስልጣን የነበረም አሁንም ያሉ የዚህ ህገ መንግስቱ ቁማርተኞችም አሉ በግልጽ እየሰመናቸው ነው ያለን አሁን በዚህ ሰዓት አገር እንዴት ተቀጥል መባል ቀርቶ ቀን ቀጥረህ ከመስከረም 30 በኋላ ስርዓት አልብኝነት እንደሚፈጠር መስበክ ይሄ የህዝብ ኃላፊነት አለመሰማት ብለን ነው እኛ ምናምን ነው ስለዚህ መደረግ ያለበት እኔ እርግጠኛ ነኝ ከህዳ ከመስከረም 30 በኋላ ጥቅምት አንድ እንደሚሆን አምናለሁ እኔ እርግጠኛ ነኝ ግን ምንድነው ህዝቡ ግን በደንብ መታየት ያለበት ነው ህዝቡ እኛ ስንመጣ ከኋላ ይመጣ አንደኛኛ መጀመሪያ ስለ ህገ መንግስቱ ስናወራ ነበር አቀደም ኢትዮጵያ ውስጥ እኮ ትክክለኛ ምርጫኛ ይወክሉናል ብለን የመረጥናቸው የህዝብ ተወካዮች ምክር ቤት ወኪሎቻችን እኮ አልነበሩም አሁንም እኮ በህገ መንግስቱ ይያላለው ወደ ትክክለኛው ዲሞክራሲያዊ ስርዓት እንግባ ነው ህዝብ ራሱ የስልጣን ባለቤት ይሆንና የሚወክሉትን ይምረጥ ነው ይሄ እድል ይሰጠው ነው ያን ይታገልን ያለ ነው በሌላው ነገር ነው በብዛት ምናወራው ስለ ህገ መንግስት እናወራለን ሀገረ መንግስት ንገነባ እናወራለን ምንም የተሰራ ነገር የለንም ኢትዮጵያ ብዙ የቤት ስራ አላት ከስሜት ከግለኝነት የሆነ ወይም በብሔርም ሆነ በተለያየ ነገር እየተከፋፈልን ምናስብበት ሰዓት አይደለም አሁን ሁላችን ልዩነቶች አሉን ለብዙ ዘመን አብረን ኖረናል ዛሬ ግን ሰብሰብ ብለን እንዴት ለሀገራችን እናሻገር የሚለው በጣም ሊሰመርበት የሚገባ ጊዜ የማይሰጠው ሐሳብ ነው ብለን እኛ እናምናለን መገንጠል ቀድም ብሎ ነበር መገንጠል ህዝብ ነው የሚወስነው በቃ ስልጣኑ ህዝብ ነው ህወሓት አሁን ገነጠላለው ስለዚህ ትግራይ ይገነጠላል እሱ ግን እንደዛ ይላል ችግር የለም የሚወስነው ህዝብ ነው እኛም ህዝብ ነን ፓርቲዎችም ገብተን ህዝባችን ይነቃል ህዝብ ይወስናል በመገንጠል ይጠቀማሉ ብሎ ካመነ ህዝብ የትግራይ ህዝብ ግን የመገንጠል አባዜም የለውም ፍላጎትም የለውም ህወሓት ግን የመገንጠል ፍላጎት ግን አለው ነው ይሄ ስለዚህ እኛ የትግራይ ህዝብ ደግሞ የምንገነጠለው ለጥቂት ህዝቦች ወይም ለጥቂት ባለስልጣኖች ስላልተመቻቸው የትግራይ ህዝብ ሊገነጠል አይችልም ስለዚህ መነሳት ከነበረበት ደግሞ ቲፒኤልኤፍ ዛሬ ሳይሆን መነሳት የነበረበት 83 መነሳት የነበረበት መገንጠል ካለ ዛሬ ምን ተገኘና አሁን የትግራይ ህዝብ የሚገነጠለው ስለዚህ ህዝባችን እኛ እናነቃለን ሌሎችም እንደዚህ አይነት አስተሳሰብ ሊኖር የሚገባ ሁለተኛ በዛ ሊሰመርለት የሚገባ የፓርቲዎች ፍላጎትና የህዝቦች ፍላጎትም ለይተን ብናየው በጣም የተሻለ ይመስለኛል የኛ ኢትዮጵያ ብሔር ብሔረሰቦች ህዝቦች ፍላጎታቸው ተመሳሳይ አንድ አይነት ፍላጎት ነው ያላቸው የኛ የፓርቲዎችና የባለስልጣኖች ፍላጎት ደግሞ ለይተ ማየት ስለዚህ እኛ ደግሞ የህዝቦች ፍላጎት ነው ሊገዛን የሚችል እንጂ የኤሊቶች የግለሰቦች ፍላጎት የትም ሊያደርሰን አይችልም በዚህ አስተሳሰብ ነው እኛም እዚህ ላይ ያደረስነው ስለዚህ እሱን እናስቀጥል ከሆነ አሁንም ወደ ባሰም ችግር አመልገባና ከምናስባቸው በላይ በጣም ሰከን ባለመልክ በመነጋገር በመወያየት ችግሮችን ነቅሰ በመለየት ለችግሮች መፍትሄ በማምጣት ይሄን ፈታኝ ወቅት ብናልፈው ታሪካዊ ከታሪክ ተጠያቂነት እናመልጣለን ብዬ አስባለሁ አምናለሁ ማለት ነው እንደ ፓርቲም እንደዛ ነው እኛ ምናምነው እንጂ ስልጣን በዚህ አጋጣሚ ለመያዝ ብለን እኛ ስልጣን መያዝ ግብ አይደለም ባይዘው ህዝብ ነው ስልጣን ባለቤት መሆን ያለበት ዛሬ እንደምን ብለ ስልጣን ልትይዝ ይችላል ነገም ትቀማለህ ነገ ነው ስለዚህ ትርጉም የለውም ህዝብ ነው ባለ ስልጣን መሆን ያለበት
ስለዚህ ለህዝብ እድል እንስጥ። ይሄ ህዝባችን አሁን ምንድነው አሁን መርዶ ነው እንዴ የዚህኛ ህዝብ አሁን ይፈልገው? በዚህ ሰዓት የኢትዮጵያ ህዝብ አሁን እኮ ስንት ተራበ ስንት ምረዳ ስንት የሞተ ያለ ህዝብ እኮ ስንት ነው ያለ። ስለዚህ ወደ ራሳችን ማንነት ነው ወደ ህዝባችን ብንመለስ በትክክል የህዝባችን ፍላጎት ምንድነው ወደሚል ነገር በደንብ እናተኩር የተሻለ ይመስለኛል። የኛ ፍላጎቶችና የህዝቦች ፍላጎቶች ላይ አይተን ብናይ የተሻለ ይመስለናል ብዬ እናምናለን። አመሰግናለሁ። እሺ አመሰግናለሁ። አንድ ደቂቃ ልስጣችሁና ቀደም እንዳልኩት እንግዲህ እናንተ የፖለቲካ ፓርቲ አባልም አመራር መሆናችሁ ስትንቀሳቀሱ በተገኘው አጋጣሚ ድርጅቶቻችሁን አላማችሁን የሚያሳዩ ነገሮች ንግግር ልታደርጉ ትችላላችሁና ግን እነዚህ ንግግሮቻችሁ መታየት ያለባቸው በምን ማዕቀፍ ነው? ሀገር በማይጎዳ ሰላማዊ በሆነ መንገድ ነው መሆን ያለበትና አንዳንዴ ከዚህ በተቃራኒ በሚመስል መንገድ እንግዲህ ሰው እንዴት የሚናገረው ሰውየው ሰው የተረዳበት መንገድ ነው ዋናው ሊታይ የሚገባውና ከዚህ አንፃር ቅድም ያነሳሁት ሐሳብ አለ እሱ ላይ እስቲ አሳይት። እሺ እንዳልከው ነው የፖለቲካ ፓርቲዎች ብዙ ተከታይ አላቸው ብዙ መሪዎቻቸው አባሎቻቸው ደግሞ ብዙ ሰው ይሰማቸዋል እና የሚናገሩት ነገር በከፍተኛ ጥንቃቄ እና የሌሎችን የደጋፊዎቻቸውና የአባሎቻቸው መብት ብቻ ሳይሆን የሌሎችን መብት ባከበረ መልኩ መሆን እንዳለበት የሚያደርጉት ንግግር እርግጥ ነው። እዚህ ሀገር በተደጋጋሚ እንዳየው ይህንን መስመር የተለያዩ የፖለቲካ ፓርቲ አባላት ሲራመዱት ይታያል። አሁን በቅርቡ ይሄን አስተውለናል። እኛ እንደዚህ አይነት ነገርን የምናየው በተለይ አሁን ደግሞ አንተ የጠቀስከው ንግግርን የምናየው በሀገር አንድነትና በዲሞክራሲያዊ ሂደቱ ላይ እንደሚቃጣ አደጋ አድርገን ነው የምናየው። ስለዚህ ከምር ነው የምንወስደው መንግስት እንደዚህ አይነት በሀገር አንድነትና በዲሞክራሲያዊ ስርዓት ግንባታ ሂደት ላይ የሚቃጡ ጥቃቶችን ከምር ወስዶ እርምጃ መውሰድ እንዳለበት እናምናለን። መንግስት ከዚህ በፊት እንዳደረገው ችላ ብሎ የሚያልፈው ከሆነ ግን እኛም ዝም የምንል አይሆንም፣ ህዝቡም ዝም የሚል አይሆንም። ምክንያቱም እንደዚህ አይነት ነገሮች ሀገር ላይ ህዝብ ላይ ነው አደጋ ይዘው የሚመጡት። መንግስት አስፈላጊውን እርምጃ መውሰድ አለበት። እንዳልኩት ግን መንግስት ራሱ ዝም ቢል ህዝቡ እኛም ዝም የምንል አይሆንም። ስለዚህ መንግስት ኃላፊነቱን በሚገባ መወጣት አለበት የሚል መልእክት ነው ያለው። ቬሪ ጉድ። እውነት ነው። አሁንም በግልጽ በሚመለከተው አገላለጽ ገልጾታል። ፓርቲ ማለት ህዝብ ነው ስንል የፓርቲን ስራ ቀጥታ የህዝብ ነው የህዝብ የመንግስት ስራ ነው ማለታችን አይደለም። ፓርቲ መጀመሪያውኑም ብለናል እኮ መንገድ አለው ፓርቲ፣ አስተሳሰቦች፣ ከዛ ለህዝቡ አደርግልሃለሁ ብሎ ፕሮሚስ የገባ አለ፣ ኢኮኖሚካሊ፣ ፖለቲካሊ፣ ሶሻሊ። ይሄን አይቶ ነው ህዝቡ የሚከተለው። ስለዚህ ይሄን ብንረዳ ስለዚህ ህዝብ ፓርቲውን የሚከተል ከሆነ ህዝብ የለም ካለን የተሳሳተ አስተሳሰብ ለህዝብ እንዳነሰጠው ነው። ይህን ባላንስ እናደርገው። ሌላው እውነት ነው፣ ይሄ የኛ ወሬ ነው። በዚህ አጋጣሚ የማይሆነው ውስጥ የህዝብ ብጥብጥ ወይም አስቸጋሪ ውስጥ ከቶ አገሬን ወዳልተፈለገ አቅጣጫ መውሰድ ሁለት ነገር ነው የምንሰጋው። አንድ ወታደራዊ ኮፕ፣ ይሄ ሲቪል መንግስት ይቀርና የወታደራዊ መንግስት ሊመጣ ይችላል ከውስጥም ከውጭ። እኛ ትሪት የምናደርገው ይሄ ነው። አደጋውን አስቀድመን ስለተረዳ ነው የምንጮው። ስለዚህ መከላከያ አይታዘዝለትም የምለው ወንጀል ሊሆን ይችላል። መከላከያ የሲቪል መንግስትን አካሄዶችን አይቶ ከደከመ አደጋ ነው የሚያመጣው። ስለዚህ ወደ መከላከያ ኮፕ ከመሄዱ በፊት የሲቪል መንግስት በልጦ ጠንክሮ መገኘት መቻል አለበት። የህዝቦችን ደህንነት፣ የሀገርን ደህንነት፣ የሀገርን ሉዓላዊነት፣ ሌላ ሌላ በሽታዎች፣ እነኚህ ነገሮች እንዳይመጡ ጠንከር አድርጎ መቋቋም መቻል አለበት። ወታደሩንም የማዘዝ ኃላፊነት ማን ነው የሚወስደው የምለሆንም እኮ ለዚህ ነው እኛ አስቀድመን የምንጮህ። ቅድምም ያልነው ለዚህ ነው፣ ይሄ ይመጣል ብለህ ነው አንተም ስላመጣው። ስለዚህ ከመስከረም በኋላ የሚመጡ ጫናዎች፣ የሚመጡ አደጋዎች ሁላችንም አብሮ ነው የሚጎዳን። አንዱን ጎርቶ አንዱን የሚተው አይመስልም። እና ለዛ ነው
እንደ መንግስት ዛሬ ስልጣን አለኝ የምለው ላይ የምንወተውተው። እሺ አመሰግናለሁ። አቶ ሙሉብራን አንድ ነገር ላንሳ። የማጠቃለያ ርሶ ስለሆነ የዚህ ህዝብና ፓርቲ አንድ ነው ምናን የሚለውን አይመልሱበት። እኔ እንዳስተራቂ አንድ ሐሳብ ላንሳ። ያው መግባባትም ይግድ አይደለም አይደል? በአንድ ጉዳይ ላይ በልዩነት መከተል ተገቢ ስለሚሆን ርሶ ሲናገሩ እኔ የገባኝ ላንሳና በዛ ወደ ርሶ ንግግር እንሄዳለን። ህዝብና ፓርቲ አንድ አይደለም ሲባል ለምሳሌ የቅድም በሳቸው ያነሳሁት አለ የኦሮሞ ፌደራላዊ ኮንግረስ አለ። በኦሮሚያ ውስጥ ግን የኦሮሞ ፌደራላዊ ኮንግረስ ብቻ አይደለም ያለው። ለምሳሌ ብልጽግና አለ፣ ኦህዴድ ሆኖ የነበረው ሌሎች ፓርቲዎች አሉ። እና የኦሮሞ ህዝብ ብቻውን ብልጽግናን አይደግፍም፣ የኦሮሞ ህዝብ ብቻውን የኦሮሞ ፌደራላዊ ኮንግረስን አይደግፍም። ስለዚህ አንድም ፓርቲ ቀጥታ ከብሔር ጋር ማገናኘት ከአንድ ህዝብ ጋር ማገናኘት ትክክል አይደለም። ፎር ዛት ማተር ፓርቲ ሊፈርስ ይችላል በሆነ ምክንያት፣ ህዝብ ግን አይፈርስም፣ ቋሚ ነው፣ ይቀጥላል የሚል እሳቤ ነው የመሰለኝ እርስዎ ሲናገሩ። ስለዚህ ህብረተሰቡ የፈለገውን ምርጫ ይወስዳል። ይሄን አድርግና ወደ መጨረሻው ሀሳብ እንምጣ። የተነሱ ሀሳቦች ላይ ምንድን ነው ኃላፊነት በተሞላበት መልኩ የፖለቲካ ፓርቲዎች መናገር አለባቸው በሚለው ላይ። መልካም። አዎ ትልቁ ነገር ያው ኃላፊነት የምንናገረው ነገር በጣም ኃላፊነት ተሰምቶን ብንናገር በጣም የተሻለ ነው። ምክንያቱ ከጀርባ ተከታይ ያለን እንደገና ደግሞ ብዙ ከህዝብ በተጨባጭ ከህዝባችን ደግሞ አሁን ባለው ነገር የተደናገረ ህዝብም አለ። በተጨባጭ ኢትዮጵያ ውስጥ በነበረው ፖለቲካ እንዲህ አይነት ማህበረሰብ ፈርቷል። ስለዚህ እሱ ኃላፊነት ወስደን መናገር እንዳለብን አምናለሁ እኔ በጨዋ አነጋገር፣ በኢትዮጵያዊነት አነጋገር ሀሳባችን መግለጽ፣ ከዛ ሀሳባችን ህዝብ ይሸምተው። ይህን ካልኩ በኋላ ከመስከረም 30 በኋላ ፖሊስ አይታዘዝም፣ መከላከያ አይታዘዝም። ስለዚህ ምንድን ነው የሚሆነው? ስርዓት አለኝነት ይፈጠራል ነው በእንግሊዝኛ። ይህን እንዳይፈጠር ደግሞ መጀመሪያ ወደ ነገባንበት ብመለስ፣ ለምሳሌ ጠቅላይ አቃቢ ህጉ በዛ ማብራሪያ ሲሰጡ ይህን በደንብ አብራርተውታል። አይታችሁት ከሆነ ምንድን ነው የሚለው? አሁን ምርጫ ካላደረግን በህዝብ ያልተመረጠ መንግስት ይኖረናል፣ አምባገነን መንግስት ይኖረናል አሉ። ምርጫ ካላደረግን ወይም ሁለት ነገር ነው ያለው፣ በህዝብ ያልተመረጠ መንግስት፣ አምባገነን መንግስት ይኖረናል ወይም በህዝብ ያልተመረጠ መንግስት ይኖረናል ብሎ በደንብ አብራርተውታል። ስለዚህ ለዚያ በህግ መሰረቱ እንሂድ ነው። ይሄን የተከፈተው ክፍተት እንዴት አድርገን እንሙላው ነው ይሄ የሚል ነገር ነው። ይህን ስል ግን ምንድን ነው አሁን በተጨባጭ አሁንም ወደኛ ወደ ራሳችን የቤት ስራ ነው እኔ መመለስ የሚሻለው። ምክንያቱ ሀገራችን ኢትዮጵያ ብዙ ራስ ወዳዶች መሪዎች የተፈራረቁባት ሀገር ነች። ስለዚህ ከዚህ የተነሳ ብዙ ነገር ያልተሰራ መዓት ነገሮች አሉን ያልተሰራ። ኢትዮጵያ ውስጥ የነበረ መንግስት እሰራልሃለሁ የሚል ነው እንጂ ሰርቶ ያሳየ መንግስት ኢትዮጵያ ውስጥ አልነበረም። ስለዚህ ስራ ደግሞ ከቃል በላይ መናገር ይችላል ብዬ አምናለሁ። ከቃል በላይ ስራ ይናገራል። ስለዚህ የኢትዮጵያ ህዝብ ደግሞ አሁን እንዲህ አረግልሃለሁ የሚለው አይደለም የሚፈልግ፣ ሰርቶ የሚያሳየው መሪ ይፈልጋል በተጨባጭ። ስለዚህ ህዝቡ ግን ምንድነው መሆን ያለበት? ህዝቡ ራስ መመዘን መቻል አለበት። ማነው ሊጠቅም የሚችል እኔ ምን ተራ ልጫወት በዚህ ወቅት ላይ ብሎ ማሰብ መቻል አለበት እንጂ ዝም ብሎ ብድግ ብሎ ሰው ቀስቀሳ ባደረገ ተነስቶ ስርዓት አልበኝነት ወይም ማድረግ የለበትም፣ አይሆንም። ምክንያቱ ሁሉ ማንም ስለማይጠቅም። ስለዚህ እዚህ አሁን ለደረስንበት ማንም ተጠያቂ አይደለም። የሁላችን እንትላላ አለበት እና የምንድንም ሁላችን ሰርተን ነው። ለመጣንበትም አነሰን በዛ ሁላችን አስተዋጽኦ አለ። እኛ እኮ ባናደርግ ልጆቻችን አባቶቻችን ያልሰሩ ስርዓት ነው ያልተሰራ። ስለዚህ እሱን እንደ ኃላፊነት መውሰድ፣ እስከዛሬ ያለን ክፍተቶች በደንብ ማየት፣ ያልተሰሩ ነገሮች አሉ። ስለዚህ በዚህ አጣብቂኝ ግን እኔ ወጥ ዘልዬ ወጥቼ ስርዓት አለኝ እፈጥራለሁ የሚለው አስተሳሰብ ግን ማንም አይጠቅምም፣ ህዝብ አይጠቅምም። እጅግ በጣም አመሰግናለሁ እዚህ ድረስ መጣችሁ እንዲህ አይነት ውይይት ስላደረጋችሁ። እንግዲህ የተከበራችሁ ተመልካቾች በዚህ ርዕሰ ጉዳይ ላይ አጠቃላይ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ከዚህም ውይይት ደግሞ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። በያላችሁበት በየቤታችሁ ከኮሮና ቫይረስ ራሳችሁን እንድትጠብቁ ጥሪ አቀርባለሁኝ። መልካም ጊዜ ይሁንላችሁ። ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው።